ደህና ነሽ የኔ ውድ? ምን ነው የኔ ልጅ አሞሻል እንዴ? ትንሽ። እሺ ይቅርታ፣ የደወላቸውን ደንበኛ አሁን ማግኘት አይችሉም። እባክዎ ትንሽ ቆይቶ ይደውሉ። ኮርኩት እየመጣው ነው። መንገድ ላይ ነኝ። ነይ ነሂር፣ በሰላም ነኝ፣ በደስታ ነኝ። መምጫ መንገድሽ ላይ ቀይ ምንጣፍ አስነጥፍልሻለሁ። ነይ ፍሰሽ ነይ። ሁለት ደቂቃ አላችሁ። የዘረ ምርመራ ውጤት መጥቷል። ይኸውልህ ወንድሜ፣ እሷ አይሆንም። አንብበው አይ እንካ ራስ አንብበው ወንድሜ አንብበው። አላም ንም ፈጣሪ ምስክሬ ነው፣ አንድም ሊያሳምነኝ የሚችል ሰው የለም። እኔ ፈልጌን ያመንኩት ንገረኝ። ተመልከት፣ ይህ አተታ ሲመጣ ልቤ ደረቴን ሰንጥቃው ልትወጣ ነበር። ውጤቱን አንተ ራስ እየው፣ በራስ አይን እየው፣ ተመልከተው በደንብ አድርገህ ተመልከተው ራሙ። እኔም ተስፋ አድርገህ የነበረው እሱን ነበር። እዚህ ውስጥ ምንም ማየው ነገር አለና ነው። ሁሉም ነገር የተቀናበረ ነው፣ የተቀናበረ ነው። ሁሉም የውሸት ነው፣ የውሸት የውሸት ነው። እነዚህ በሙሉ የውሸት ናቸው፣ የውሸት ናቸው። ወንድሜ ናላምም ተረተረ ፈጥረ እየነገርከኝ ነው አይደል? ወንድሜ ስሜል አልቦታችም፣ ስማ፣ ስሜል አልቦታችም፣ ወንድሜ ስሜል አልቦታችም። ተረጋጋ። አበባዬ በይወታለች አበባዬ በይወታለች። ወንድሜ ተረጋጋ። ታይ አልሰማኝም እንደ ወንድሜ። ሲቤል አልሞተችም፣ በሕይወት አለች። ማንም ሰው ሲቤል ሞታለች ማለት አይችልም። ሲቤል በሕይወት አለች። ተረጋጋ። በሕይወት አለች፣ በሕይወት አለች። ወንድሜ ወንድሜ እባክህን ተረጋጋ፣ እባክህን ተረጋጋ፣ እባክህን ተወኝ። በሕይወት አለች፣ በሕይወት አለች፣ በሕይወት አለች፣ በሕይወት አለች፣ በሕይወት አለች። በላሁን ተረጋጋ፣ አንበሳዬ ተረጋጋ፣ በሕይወት አለች። አየህ ወንድም፣ የእስር ቤት ምንም ሰው አይመርጥም። ይህንን አንበሳ እዚህ አምጥተው አስረውታል። ልጄ፣ አሁን እሱን መጠበቅ እኛ ተራ ነው። ራሞ እርዳታችን ያስፈልገዋል። አንተ ልክ ነህ አባዬ፣ ገብቶኛል። አሁን ከባድ ጊዜ እያሳለፈን ያለ፣ ከዚህ በኋላም ይከብደዋል። ምክንያቱም አሁን እያመን አይደለም። ሲቤል አልሞተችም እያለ ነው። ሐሽሚት ያልኩህን ነገር ሄደህ አጣራህ? አዎ ወንድሜ አጣርቻለሁ። የዘረመል ምርመራው እውነተኛ ነው፣ እንዲሁም ደግሞ በሆነ መንገድ የወንጀሉን ዘገባም አግኝተውታል። ትክክለኛ አደጋ ነው። ያው ነገሩ ራሞ ከሚለው ነገር ጋር ተቃራኒ ነው። ምንም በማያጠራጥር ሁኔታ እውነት ሊሆን ይችላል። ግን ራሞ እያበደ ቢሆንም፣ እናም ለጊዜ እውነታው መቀበል ያቃተው ቢሆንም እሱን በአምነው እመርጣለሁ ባይ ነኝ። አንድ ነገር በጣም እውነት ከመሰለ ልክ አንተ ሞትክ እንደተባለው ነው አባቴ። ምናልባትም እንደተባለ እውነት ላይሆን ይችላል።
ገባኝ ልጄ ገባኝ ስለ ሾርዲንገር ድመት ታሪክ ታውቃለህ እንዴ እኔ ልጅ ካላወክልን ገር እ? ያው ትንሽ ፍልስፍና ነገር አለው ትንሽ ኳንተም ነው ትንንሽ ዋሶች ምናምን ለመረዳት ትንሽ ውስብስብ ነገር ነው ግን እኔ በሚገባህ መንገድ አድርጌ ቀላል ከሆነ ምሳሌ ጋር አያይዤ ነግራለሁ ምን መሰለ እየውለ አንዲትን ቆንጅዬ ድመት ወስደህ ድፍን ሳጥን ውስጥ ታስቀምጣታለህ ገብቶሃል አይደል ከዛ ትንሽ ዋጣቲን በሚያክል ቱቦ ጋዝ ወደ ሳጥን ውስጥ ታስገባለህ በቀስታ ማለት ነው ከዛ ትተዋለህ እና ቱቦን ድመቷ በደንብ አድርጋ በትመታው በቀላሉ ይሰበራል ከዛ አለቀ በቃ ሳጥኑን መልሰት ዘጋዋለህ ቆይ ምን ለማለፈልገህ ነው በሆነ ነገር እርግጠኛ ለመሆን ለማንኛውም ከአንድ ሰዓት በኋላ ተመለሰ ሳጥኑ ጋር ትሄዳለህ ይኸውልህ እዚህ ጋር ሁሉም ነገር በጅታ ነው አሁን ትክክለኛው ጥያቄ የሚሆነው የተዘጋው ሳጥን ውስጥ ያለችው ድመት በህይወት አለች ወይስ ሞታለች ነው ፈጣሪ ሆይ አትበል ይሄ ሳይንስ ነው እና መልሱ የሚሆነው ሳጥኑን ከፍተ ባይነህ ምን እንደተፈጠረ ስካላይህ ድረስ ድመቷ አለችም የለችም ገባህ አይደል አሁን የሸርዲንገር ህግ ምን እንደሆነ ገባህ በጥሩ ሁኔታ ነው ያስረዳው እ? ማለት ወረቀቱን ስካላየው ድረስ ምንም አታውቅም ማለት ነው ሲቤል አልሞተችም ትክክል በጣም ትክክል ማን ይሄንን መቃረን የሚችል ሰው አለ አንተ ወረቀቱን ስካላየው ድረስ አሁን አፈን መዝጋት ይችላል? በፈጣሪ አንተ ንዴታም ሰውዬ በዚህ አጋጣሚ ትልቅ ትምህርት ላስተምርህ እየሞከርኩ ነው አልገባህም እንዴ ቢያንስ ስቃይ እንዲቀንስልህ ለማድረግ እየሞከርኩ ነው እስኪ ተረዳኝ ለመሆኑ ስም ማን ነው? ራሙዛን ካያ አሁን ትወጣለህ ዎ የንጉሶቹ ፈራጅ ራሞ የንጉሶቹ አለቃ ራሞ የንጉሶቹ ገዳይ ራሞ ግን ደግሞ ቀስ በቀስ እያበደ ነው ያለው ቀስ በቀስ እንግዲህ ፈጣሪ አጽና አንተ ውሻ አቶ ሲሪክ እሱን አንስቶታል ከደረሰበት ሀዘኑ አንጻር ይቅርታ ጠይቅና ይሄ ነገር ያብቃ አያስፈልግም ፈጣሪ ለማንም እንዲህ አይነት ሀዘን አያምጣበት ሰምተናል አለቃ በቃ ልቀቀንና እንሂድ እሺ በቃ መሄድ ትችላላችሁ ስቃያችሁን በዝምታ ማለፍ እንደምትችሉ የለመዳችሁ መስለኝ እንለምደዋለን አለቅ እንለምደዋለን የኔ ወንድምና እንሂድ እንሂድ በቃ ከዚህ በዚህ ጋር ወንድሜ በቃ ባክን ከዚህ ቦታ ዝም ብለን እንሂድ እሺ እናንተ ሄዱ ወንድሜ እኔ አሁን አልሄድም
አልሄድም ማለት ምን ማለት ነው ዘመዴ? ይልትሄር ነው? የት እንደምትሄር ለኛ መንገር አለብህ። ምን ያሰብክ ነው ያለው? አይ እስካሁን ምንም አላሰብኩም። ለማንኛውም አትከተሉ። እንዴ አታድርግ ራሙ፣ በጣም ብዙ ስራ አለብን። እሱን ደሞ ታውቃለህ። እባክን እንደዚህ አታድርግ። በፈጣሪ ስም رامو ምንድነው የሰራው ሻሂን? እናቴን አዋርቻት ነበር። እመጣለሁ ብላ ድርቅ ይያለች ነው። እዛ ከልጆቹ ጋር ሁኚ፣ እኛ እዚህ ያለውን ነገር ያስተካከለን ነው ብያታለሁ፣ ግን አልተዋጠላትም። ጥሩ አድርጋል። ጥሩ አድርጋል። ለልጆቹ ምንም ነገር አለመናገር ልክ ነው። እየኔ ሲቤል፣ እየኔ ውድ ሲቤል፣ ያሳዝናል። ያ ሁሉ የጥበቃ ካሜራ ያያለ በማይሆን አደጋ ምክንያት እንደዚህ መሆኑ ለማመን በጣም ከባድ ነው። ሲቤል የኔ ቆንጆ፣ ገና በልጅነቷ ተቀጨች እኮ። እች ልጅ በጣም አዝናለች። ከብዙ ጊዜ በኋላ ነበር እህቷን ያገኘቻት፣ ግን ደግሞ ይኸው መልስ አጣቻት። ሲቤል፣ ድጋሚ ሲቤል፣ በቃችሁ። ምን ነው የተፈጠረ ነገር አለ? አይ ያው አንተ ድጋሚ ስትወጣ ጊዜ እኔ እላይ መሆን በጣም ነበር የሰለቸኝ። ያው ይገባሃል አይደል? እንደምታውቀው ሁሉም ሰው ስለ እህቴ እያወራ ነው። በዛ ምክንያት አዘንኩ። ትንሽ ረፍት ባድረግ ጥሩ ነው ብዬ አስቤ ነው። ልክ ነሽ፣ ለሁላችንም በጣም ከባድ ነው። አሁን ግቢና ጋደም በይ። የሚያስፈልግሽ ነገር ካለ አሳውቅኝ። እሺ? እሺ፣ አመሰግናለሁ። አሁንም ሲቤል፣ አሁንም ሲቤል፣ ምንድን ነው? ምን እየተፈጠረ ነው? ስሙኝ፣ ለሁላችሁ ነው ምነግራት። ጊዜን እንከታተላት፣ ሐዘኗን ትዘን። እባካችሁ አንነካካት፣ ግን ደግሞ ብቸኝነት እንዳይሰማት የተቻለንን ሁሉ ማድረግ አለብን። የሲቤል አደራችን ናት። ቆይ ምን ተፈጥሮ ነው? አይ ምንም አይደለም። አሁን ላይ እኔ ወደ ሱቅ መሄድ እፈልጋለሁ። ብዙ ሰዎች ለጥየቃ እየመጡ ነው። ቢያንስ አስቀድመን የሆነ ነገር ማዘጋጀት አለብን። ዱያን ልክ ነው። የኔ ልጅ ለእኛ በጣም አስፈሪ ነው። ቤት ውስጥ የሚበላ ነገር ይኑረን። ቆይ እንዴ፣ ቆይ እኔም አግዛችኋለሁ። እኔም አብሬያችሁ እሄዳለሁ። እሺ እንደዛ ከሆነ ና። ገባ ጃባር። ለእኛ ተው አታስብ ወንድሜ፣ ልጆቻችን እናሰባሰባቸው እናስተካክላቸዋል። አመሰግናለሁ። رامو، رامو، رامو،
رامو رامو أبيت سيبيل موتاج سيبيل موتاج؟ عندي تندزة هنا يا أكسجين وطرموس فاندا يا أدقانو من أدقا؟ أني أدقا مونو نالامنكم أنش نغارين أني من أوقع اللو جيزي؟ أي كذبوالا زيبت مقوية تالچرم أشي؟ أدرقال شنين نغر بمولو أدرقال لو عندهم كالشين بلاينا درقود سمي أي عزز كشنو سلازي زاتك أي عالش أهم بزو سرالي بوالا نورالي ازي نشن دي دانا نش ماري دانا نين دانا نين لتوصل نساعت بچاين لهم بيينو اشي اشي أي لمن ناقر متفلقيو ناقر كالا من مندات فريشي اشي من يادركونه من دنو سيبيل موتة جالج سيبيل موتة سمين نهير ولتها يندي نور بشكال فلكش أني كذي بيت ندوت أترجني علش مالتنا راموزي كمت أجن بزود من نفاس سالنجا بشار الله إنني مفسر ودم دجمو ينجاب الشاي هونم إيهن عند التوقي إن دارشو جنا بزود دم يفسر سبيل بات أم بزود يفسر إنني مفسر ودمو ينجب الشاي هونم اسوا براري وفنات اي ايدلم عندهم اوروبلانج اي ايسون ما ايدلچم اسوا نهيرنات انكو عندنا متطش نهير عليك جهانگیر كموته بوالا يانچن سكيت بدن بارگن يتكتاتل نو بتام دستنيا نباك من ني مال دستهبت مكنيات الله او سيبل انگدي فطاري حطياتون يقريبلو انت ني ادركو ادل كركوت بزالة دموني انسات تأيكي اي لم اندس واسوش اندس اكون تاريا مموتون بمن اوك جزي ماون دولة نبا انا ما تتكامي مندي ما براي درقات سلي هلو مال هلو مسوي مياروس اللي سيبيلو هاكم بيس اللي تفترو نقر سمي يمن فلقو نقر تفترو انا انت نايد الركو اي انا ادلو انا لا نقصو يقبو تنقال تبكالو كرامو غار سلام تاور دالة بلو ينبر انا دقمو اشي بيقول اين انتي قرلشات كزاني اللي ما سامن يموكرشن كوركوت ودي ما زهرن بتام سلمت فراو يدركون قشاشا نغير يدبكيون كجالشي النغير قشاشا بانلو طرونو لمثالي قشاشا يميبالو من اندونو تاوقيالش يموتچو سيبيلنا يا رامو عند لا يهونو وندمش مغدلاچو اسو نو قشاشا من أقول شال نقرش مندي سمي بمن من نقر لي متك مشنيني جوروش موردش بدن بدرج
ወንድሜ ውድ ዘመዴ ከዚህ በላይ ብዙ ነገር እንዳታደርግ ለምናል። ይህ አንዴ ሞተናል ሺ ጊዜ አትግደለ። ጃባር ያለበት ንግሩ ስማ እና ደግሞ ለቅሶ እንዳለብን ታቃለ። ቀብሩን ደግሞ በውጉ ማድረግ አለብን። እና ደግሞ ቆይ መተስ ይበልን አትሰናበታትም እንዴ ወንድሜ? አብዳሃል ልበል? እየቀወስክ ነው እንዴ ያለው? በልና እንሂድ ወንድሜ። የመጨረሻ ስራ ትልቅ ስራ ነው ሺ ወንድሜ። የመጨረሻ ስራ ይለያል ወንድሜ። ወንድሜ ራሙ ወንድሜ ሂድ። አይውል ሁለታችሁ አንድ ላይ ተባብራችሁ ወንድሜን ገደላችሁት አይደል? ወሾች ይማትረቡ ወሾች